ሰላም ዛሬ ይዤላችሁ የመጣሁት ትንሽ የስናክ አሰራር ነው። የሚያስፈልጋችሁ ይሄ ቂጣውን ነው። ይሄንን ደግሞ 1 ደቂቃ ኦቨን ውስጥ እናሞቀዋለን። እንደዚህ ከሞቀ ትንሽ ከሞቀ ካለ በኋላ የሚያስፈልገን ሁሞስ፣ ቃሪያ እና ዛሬ እኔ በመሽሩም ስለምሰራው ግን ቺክንም ወይም ደግሞ በቱናም መስራት ይቻላል። መጀመሪያ የምናደርገው ሁሞሱን ነው። ቀይ የሬድ ፓፕሪካ ሁሞስ ነው። እሱን መጀመሪያ እንቀባዋለን። ሁሙሱን በደንብ ከቀባነው በኋላ ከዛ መሽሩምሱን ወይ ደግሞ እንዳልኳችሁ ቱና ወይ ደግሞ ቺክንን መጠቀም ይቻላል። እኔ ግን ዛሬ በቱና በመሽሩምስ ነው የምሰራው። በዚህ አይነት መልኩ ማቅረብ እንችላለን ማለት ነው።